ተንኳኳ የሞት መንደር ምን ያልገባንበት አለ ተንኳኳ ኢየሱስ ክርስቶስን ብታገኘው ምን ትለዋል የሃይማኖቶች ደጃፍ ሃይማኖት ማለት ዝም ብሎ መቀበል ብቻ ማለት እንዴት ትላልክ ሃይማኖቶች ባሉበት ሀገር ላይ ሰላም ይጣ ሀገራችን ላይ ብርሃን ያለ ይመስለኛል ሃይማኖት ጉልበታቸው ተነጥቀዋል ተንኳኳ ላይ ላይ ቤንዚን ተወርውሮ ያመለካከት በር በነሱ ላይ ማይደርስ ይመስላችኋል እኛ ወንድም በሽታውን አላመጣንም በልጄ ነው ለሰው ምን ይለኛል ብለ ባላመንክበት መቆም የለበትም እኛ ነች እናንተ አይደለችም የሚል ክርክር በጣም ይገርመኛል ኢትዮጵያ ስንል ግን መጀመሪያ ቆሻሻዋን መጥረጉ አይቀርምም ተንኳኳ የሰው ማሞት ለዓለም አስፈልጊ ነው ወይስ አስፈልጊ አይደለም የፍልስፍና መግቢያ ከ400 ዓመት በፊት የኖረውን ዘር ያቆም እነት ምንድነው አለ ወይ ከየት ምንጭ ነው የሚቀዳው ተነበበ ኢትዮጵያ የኖርንባት የታሪክ ብራና የታሪክ ሀብታባት ምጥጥ ያለ ቻርታ ታናውቃት የምንሞት ሀገር ትመስለኛለች የጽንፍና ነው የሚለ አይነት ድብት ነው ሊሆንም ይችላል ተገለጠ ጸጋይሉ ብሩ ነኝ ረሱኝ የመጽሐፍ ገጽ ለካስ እስር ቤት ቦታ ሳይሆን አስተሳሰብ ነው እኔ ራሱ እየጓጓው ጀራ ይውጣልህ አሜን ወጡን ደሞ አንተው ትሰራዋለህ አለው በሁድ ድምቀታችን